ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك عمر ابن الخطاب በሄምስ የሚኖሩ ድሆችን ለመደጎም ፈልጎ የድሆችን ስም ዝርዝር መዝግቦ እንዲያመጡለት ማዘዘው መሰረት ተመዝግቦ ተሰጠው። የስም ዝርዝሮቹን ሲመለከተ ከመሃል የሄምስን ግዛት የሚያስተዳድረው ገዢ ሳይድ ኢብኑ አሚር ረዲየላሁ ዐንሁ ስም ተጽፎ አገኘ። የአንድ ግዛት አስተዳዳሪ ከድሆች ተርታ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ተከዛለ። ወደ ሰዎቹም ዞር ብሎ ያንድ ተለቀ ግዛት አስተዳዳሪ ሆኖ እንዴት ከድሆች ተርታ ተሰለፈ ሲል ጠየቀ። ወዳ ሙዙን ለድሆች ያከፋፈረና ታዲያ ምን ላድርግ አላህ ፊት ስለነርሱ ስጠየቅ መልስ የለኝ ይላል አሉት። ሁኔታው ለዑመር እያስረዱት እሱ ላይ የምታቀርቡት ስሞታ አለነ አማለት ጠየቃቸው። ሰዎቹም ሶስት ስሞታዎችን ብቻ እናቀርባለን አሉ። አንደኛ አራፋር ላይ ነው ከቤቱ የሚወጣው። ሁለተኛ በማታም ጭራሽ ይሰወርብናል። ሶስተኛ በሳምንት አንድ ሙሉ ቀን ይሰወርብናል አሉ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የሂምሱን አስተዳዳሪ ጠየቀው። የቀረበ በህስሞታ ትክክል ነውን? አስተዳዳሪው ትክክል ነው ያ አሚራል ሙእሚኒን ሲል መለሰ። አንደኛ አራፋር ላይ ነው ከቤቱ የሚወጣው ላሉት እኔ ከቤት አርፈጅ የምወጣው ሚስቴ በሽተኛ ናት አገልጋይ ስለሌለኝ ስራ ሰራ ነው ማረፍደው አለ። በሁለተኛ ደረጃ በማታ ላይ ጭራሽ ይሰወርብናል ላሉትም እኔ ቀኑን ህዝብ ሳገለግል ውላለሁ ማታውን ግን ጌታዬን አመልክበታለሁ ሲል መለሰ። በሶስተኛ በሳምንት አንድ ሙሉ ቀን ይሰወርብናል ላሉትም እኔ አንዲት ልብስ ብቻ ናት ያለች እርሷንም በሳምንት አንድ ቀን አጥባትና አስከተደርቀ የምለብሰው ስለሌለኝ ቤቴ ቁጭ እላለሁ አላቸው። ኮስታራው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ይህንን ሲሰማ ጢሙ በእንባው መርጠብ ጀመረ። ይህ አስተዳዳሪ ከረሱላችን ሰለላሁ ዐለይሂ ወሰለም ዩኒቨርሲቲ የወጣ ምሩቅ ነው። ሰይድ ኢብኑ አሚር ረዲየላሁ ዐንሁ الله سبحانه وتعالى ملك امسرا وددنت